أنا شوفير. مانو يدها دغابت جيتا كونو باتا جابي ميكوم كبر لجيتا على يسوس كبر لجيتا على يسوس كبر لجيتا على يسوس እግዚአብሔር ያመስግኑ ሃሌሉያ ኢየሱስን አመስግኑ አሜን በል ወንድሜ እንዴት ነው ይሄ አደጋ የደረሰብህ እኔ ሹፌር ነኝ ፍሳር ሹፌር ነኝ ተገለበጠ ወይስ መኪና ገባና ነው ኮላ መኪናው የለም ከባድ አደጋ ደረሰብን ገና ከመግዛታችሁ ነው አው እሷ ነኝ በሸጥ አዚ መጣ ነበር ከዚህ በፊት ያንተ ህይወት የሚከታተል አክሲደንት እንዲመጣ በሚያረግ መንፈስ ዛሬ ይመጣል ነይ አሜን ምን እናት እሷ ባለቤት ዘፋዲ ያላሃና ማህር ዲያቦካ ፓራዲያስ ማሚ ሂጂዛ ምንሽ ነው እሱ ባለቤትሽ ነው ኤፌሳር ገዛችሁ አዎ በሸጣችሁ ከዛ በሸጣችሁ በኤፌሳር ገዛችሁ አዎ ከመግዛታችሁ መኪና መኪናው ተጋጨ አዎ ከፊትሩ ከኋላ ይሄ አደጋ ደረሰበት እሱ አንተ ወደፊት ሄድክ ፍሬንሲዝ ፒንግ ገባበት አንተ ገባ እና ግሪን ሰበረው ያደጋ መንፈስ ከላይ ወላይቸው ይነሳ አሜን ቴክ ጂሰስ ኔም
በናዝሬቱ ጌታ በኢየሱስ ስም ከዚህ በኋላ እንዳይከታተለው አሜን ከዚህ በኋላ እንዳይከታተለው አሜን ጂሰስ ነው ነፃ ነው አሜን ተራመድ አንተ ተፈታ አሜን እግዚአብሔርን አመስግን አሜን ነፃ ነው ተራመድ በኢየሱስ ክርስቶስ ተራመድ ነፃ ነው ነፃ ነው ነፃ ነው ወር ፍሪ ለጌታ ለኢየሱስ ክርስቶስ ክብርና ልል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 ል
ስለተከታተላችሁን እናመሰግናለን። ያንዊንቲንግ ቴሌቪዥን የራስ ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አንኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያንኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል ስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 02 ሳቢያም ብሪጅ አዲስ ጋራጅ አጠገብ ያገኛል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አንኖይንቲንግ ቲቪ